ማርያም ህይወቴንሽ ምክንያት ለመዳኒ ብዙ ነው ምስጢሩ አንቺን ማመስገኒ بسم الله وولد ومنفس قدوس هادو أملاك آمين كمن يتا بفيت يميز اللي سألوت مزمور داويت عندمتو أرباهودت أبيتو سألوتين سما بونته لمن عين عدمت بزدك هم اللي سلين هياو هلو بفيته سعادك عيد اللمنا كباري هجار ودفر دات تقبا تلات نفسينا الساد دواتال يوتينم بمدروست أقوسا قلواتال قدمون دمو تسو بجعلا ما نرونيال نفسي بوستي اللق اتشبين لبين بوستي دنقت ابين يقدمون زمن أسبكو سرانم هلو أسل أسلكو يجهنم سران تملكتكو الجوچين ودان تزرقاو نفسيم اندم دربدا አንተን ተጠማች አቤቱ ፈጥነ ስማኝ ነፍሴ አለቀች ፍትህን ከኔ አትመልስ ወደ ጉድጓድም እንደሚወርዱ አልሁን አንተን ታምኛለሁና በማለዳ ምህረትን አሰማኝ አቤቱ ነፍሴን ዳንታ አንስቻለሁና የምሄድበትን መንገድ አስተውቀኝ አቤቱ ወደ አንተ ተማጽኛለሁና ከጠላቶች ያድነኝ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ ቅዱስ መንፈስህ በጽድቅ ምድር ይምራኝ አቤቱ ስለ ስምህ ሕያው አድርገኝ በጽድቅህም ነፍሴን ከመከራዋ አውጣት በምህረትህ ጠላቶቼን ደምስሳቸው እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን መቼ መች ለዘላለሙ አሜን ሃሌሉያ ምስጋና ለእግዚአብሔር ሃሌሉያ በየጊዜው በየሰዓቱ ምስጋና ለማኑኤል ለአምላካችን ይሁን ነሆ ማልቶ አልፎ ለሊቱ ተተካ ስለዚህ ቅዱስ ሆይ አመሰግናለሁ ወዳንተ ማልዳለሁ የምትመጣው ለሊት ያለ ፍርሃት እንዳሳለፋት ጠብቀኝ አንተ እግዚአብሔር የማይታዩትን የጠላቶቼን ምክር ታውቃለህ የስጋዬም ደካማነት በአንተ በፈጣሪ ዘንድ የታወቀ ነው ስለዚህ በቸርነት በክንፍ ጥላ ሸፍነህ እንድትጠብቀኝ ነፍሴን በእጅህ አደራ ሰጣለሁ ለመሞት እንዳልተኛ አይነ ልቦናዬን በመለኮታዊ ቃልህ አብራልኝ ከጨለማው እንቅልፍ አንቅተህ አንተን ለማመስገን አዘጋጀኝ አንተ ሰውን የምትወድ ቸር አምላክ ነህና ምንጊዜም ቅድስት ንጽህት የሆንሽ የክርስቶስ እናቱ እመቤቴ ቅድስት ድንግል ማርያም ሆይ ነፍሴን ያጸናት ዘንድ ጸሎትሽን ወደ ልጅሽ አቅርቢልኝ ጌታዬ እግዚአብሔር ሆይ በማልት ከመወረወር በሌሊትም ከመጣል ክፉ ሥራ ሁሉ ሰውረኝ አቤቱ ጌታዬ በዝችለት በቃልም ቢሆን በማሰብም ቢሆን በሥራም ቢሆን በግልጽና በስውር የበደልኩትን ሁሉ ይቅር በለኝ በምህረትህ አስተሰርይልኝ ስለ ቅዱስ ስምህ ብለህ ሕይወት ያለውን ቅንፍ ስጠኝ ከክፉ ነገር የሚጠብቀኝን የሰላም መልአክ ላክልኝ ጸጋህንና ምህረትህን አብዛልኝ ለአንድ ልጄ ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ማህያዊ ወይም አዳኝ ለሚሆን ለመንፈስ ቅዱስ ሁልጊዜ ምስጋና አቀርባለሁ አሜን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን እስከ ዘላለም ድረስ አሜን።